በአዲስ ከተማ ክፍለ ከተማ አዲሱ ሚካኤል አካባቢ ተብሎ የሚጠራው የዚህ መንደር ነዋሪዎች ባረጁና በፈራረሱ ቆሻሻ ፍሳሽ እንዳሻው በሚወርድባቸው ለኑሮ ፍጹም ምቹ ባልሆኑ ቤቶች ኑሯቸውን ሲገፉ ኑሮ ካሉት እንደሚባለው መሄጃ ስላጣን ብቻ በዚህ መንደር እየኖርን ነው ሲሉ ነግረውን ነበር። በጣም ተሸግሬ ነው መቼ መሄደበት አጥቼ ነው የሚኖረው። ዝናብ ሲመጣም እዚህ ሽንት ቤቱ ይሄ በሩ ላይ ግማቱም መሄደበት አጥቼ ከችግሩ ይህን መድረስ ተደስኬን ነው የሚለው። እኔ እዚህ ቆይቻለሁ። 8 ልጅ እዚህ ነው የወለድኩ። ከዚህ ጠባብ ቤት ውስጥ ሲበርድን ይሄ ቤትን አንዳንድ ጸብ ሲል መከራን አይቶን በርኩ። እዚህ በር ላይ ሽታው እላይ የመጣ ሽታው ሲያልፍ እዚህ ቤት ውስጥ በር ዝግቶ ቁጭ ብሎ እሱ ዝናብ ሲያልፍ ይወጣል። ምንም ነገሩ የሚመች አይደለም። ሙቀት በሚሆንበት ሰዓት በጣም ይሞቃል። ዝናብ በሚሆንበት ሰዓት በጣም ያስቸግራል። ያው ስትቸገር ችግርን ለማለፍ ብቻ እንትን የምትጠቀምበት ነገር አለ። የከተማ አስተዳደሩ የዘመሙ የነዋሪ ጎጆዎችን ቀና አድርጎ ነዋሪዎችን ከተጎሳቆለ አኗኗር አላቆ የተሻለ ኑሮን እንዲኖሩ በጀመረው የበጎ ፍቃድ የቤት ግንባታ መርሃ ግብር ሊቀየር የነ አቶ አቲሞ መንደርም ጊዜው ደረሰና በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመሰረት ድንጋይ ተቀምጦለት የዛሬ 4 ወር ገደማ ግንባታው ተጀመረ። በልበቀና ባለሀብቶች ድጋፍ በአጭር ጊዜ ውስጥ እጅግ ዘመናዊ የመኖሪያ ህንፃ ተገንብቶም ነዋሪዎች ቁልፋቸውን ተረከቡ። በከተማዋ ያረጁና የደቀቁ ቤቶችን አፍርሶ በመገንባት የነዋሪዎችን ኑሮ ማሻሻል ከተጀመረ 30 ሺህ ገደማ ቤቶች መገንባታቸውን ከንቲባ አዳነች አቤቤ ተናግረዋል። አዲስ አበባ ላይ በርካታ ያልተቀየሩ ለኑሮ በጣም ከባድ የሆኑ ቤት አይሉት ደጅ ከሁለት አጉል የሆኑ ነገር ግን ህዝባችን በዛ ውስጥ ለመኖር የተገደደበት ገጽታዎች በርከት ይላሉ። በአንድ ጊዜ መጨረስ ባንችልም እስካሁን ድረስ ባደረግነው እንቅስቃሴ ግን ትልቅ ውጤት ያስገኘ ስራ ስንሰራ ቆይተናል። በዚህ ወቅት ወደ 30 ሺህ የሚደርሱ መኖሪያ ቤቶችን በበጎ ፍቃድ ለወገኖቻችን ገንብተን ለመኖሩ ምቹ የሆነ ዘመናዊ አኗኗር በከተማ ውስጥም እንዲሰፋ ጽዱ አዲስ አበባን በመገንባት ሂደት ውስጥ ጥሩ ጉዞ ተጉዘናል። ሁሉም በአቅሙ ቢተባበር የህዝባችንን ህይወት ባያሌው መቀየር ይቻላል ያሉት ከንቲባ አዳነች የበጎ ፍቃድ ተግባር የአእምሮ እርካታን ከመስጠት ባሻገር የሰውን ተስፋ የሚያለመልም ነውና አቅም ያላቸው አካላት በዚህ ረገድ ሊሳተፉ ይገባል ብለዋል። ከተማችን ውስጥ አንድ ትልቅ ባህል እየተገነባ ያለው ባለሀብቶች የተለያዩ የከተማችን ነዋሪዎች በትብብርም በተናጠልም ማህበራዊ ኃላፊነታቸውን የመወጣት እጅግ በጣም እየዳበረ የመጣ አሰራር እየሆነ መጥቷል። ይህ ይበል የሚያሰኝ ነው። ሁሉም ቢተባበር ለህዝባችን ኑሮን በማቃለል ከፍተኛ አስተዋጽኦ ያለው ስራ መስራት ይቻላል። ከሁሉ በላይ ደግሞ የአእምሮ እርካታው ቀላል አይደለም። ገንዘብ ያልቃል። ነገር ግን የሰውን ህይወት ማለምለም፣ የሰውን ተስፋ ማለምለም በምድርም በሰማይም ዋጋ ያለው ጉዳይ ነውና ከገንዘባችሁ እያካፈላችሁ የህዝባችሁን የኑሮ ሁኔታ ማሻሻል እጅግ ልትረኩበት፣ ደስ ልትሰኙበት የሚገባ ታላቅ ስራ ነው። ዛሬ ላይ ያ ለመውጣት ለመግባት አዳጋች ለመኖር እጅግ አስቸጋሪ የነበረው የነ አቶ አቲሞ መንደር ተቀይሯል። በእርጅና ዘምመው ከነገ ዛሬ ለመውደቅ ሲያጣጥሩ የነበሩ ቤቶቻቸውም በዘመናዊ ህንፃ ተተክተዋል። ከጠበቅነው በላይ ነው ያገኘነው የሚሉት ነዋሪዎቹ ታዲያም ለተደረገላቸው ሁሉ አመስግነዋል። ቤቱ አንደኛ የጊዜ ፍጥነቱ በጣም ቶሎ ነው። እነዚህ አልጠበቅንም። በሁለተኛ ደረጃ ደረጃውን የጠበቀ ቤት ነው የተሰራው። የሚነጻጸር አይደለም፣ ከበፊቱ ጋር የሚነጻጸር አይደለም። እግዚአብሔር ይስጥልኝ። ይህንም ብርሃን የሰጠው ብርሃን ያርጋችሁ። ይሄ አሁን ብርሃን አግኝቻለሁ። ይሄ ብርሃን ማለት ነው። እኔ ይሄን እንደዛ ይዛ ለእኔ ደርሳለሁ ብለም አላሰብኩ። አሁኑ ቢሞትም አይቆጭም። ደስ ብሏል። እኔ አንድ ነገር ቅል ያለ ነገር የለም። ደስ ብሏል። እኔ በኩሌ ታሜ ስገን እግዚአብሔር ስጡ
ይድመስቱ ያውጡ ቃውጡ እንደዚህ ሲሉን አይ እንደው የልንወድቀናው ሊሰሩልን ነው አንጂ እንዴ አልመሰለንም ስናይ ደግሞ አሁን ገነት ገባ ገነት ነው የገባነው ከገነትም ገነት ሁ ይሄ አቺም አላቀው ታይቶ ማይታወቅ እግዚአብሔር ይስጣት አዳነች አበቤ ጤና ይስጣት እድሜ ይስጣት ሁሉም ክፍለ ከተማ ሁሉም የተባበረ ሁሉ እኔ ከደስታ በላይ ነኝ እኔ መግለጽ እንግዲህ እኔ እንጃ ዳግም የተወለድኩ ነው መሰለኝ ዳግም ነው የተወለድኩት ከንቲባ አዳነች አበቤ በዛው አካባቢ ቀሪ ለኑሮ ምቹ ያልሆኑ ቤቶችን በማፍረስ ዘመናዊ የመኖሪያ ህንፃን በአዲስ አበባ ንግድ ቢሮ አስተባባሪነት ለመገንባት የሚያስችል የመሰረት ድንጋይም አኑረዋል።